የምንረዳው አንደኛው የገሪ ማግያ መንገድ መማር ግራጁዌት ማድረግ የሆነ ካምፓኒ ጋር ኮምፒውተር አርጎ ማለፍ ከዛ ወርሃዊ ደሞዝ ያገኙ ራስን ሰርቫይቭ ማድረግ ይሄን እናቃለን። ሁለተኛው ደግሞ በተለያየ የሆኑ ገንዘቦችን ተበድረን ሊሆን ይችላል የራሳችንም ይዘን ሊሆን ይችላል በንግድ ዓለም ላይ እንሰማራለን እንሰራለን ገቢዎች እናገኛለን። እነዚህ ዋና ዋና የሚባሉ ሁለት የገሪ ማግያ መንገዶች ናቸው። በንግድ አይነት የንግድ አይነት አለው በቅጥርም የቅጥር አይነት ይኖር ይችላል። ሁለቱ ግን ዋናዎቹ ናቸው እስካሁን ኢትዮጵያ ውስጥ እኔና እናንተ የምናቃቸው። አሁን እናንተ የተጠራችሁበት ዋናው ፖይንት ከነዚህ ከሁለቱ ውጪ የሆነ የገቢ ማግኛ መንገድ ወይም ህይወትን የመቀየሪያ መንገድ ነው። እሱ ምን ይባላል? ዳይሬክት ሴሊንግ ወይም ቀጥተኛ ሽያጭ ግብይት ይባላል ማለት ነው። የቀጥተኛ ሽያጭ ግብይትን ለመስራት አንደኛ ኳሊቲ ፕሮዳክት ያስፈልጋል። የመጀመሪያው ዋና ዝም ብሎ ማንኛውም ሰው የሆነ ቦታ ላይ ስላመረተ ብቻ ወደ ዳይሬክት ሴሊንግ የመግባት መብት የለውም። ለምን? ኢንተርናሽናል የሆነ ህግ ስላለው። ይህ ህግ ወደ ዓለም ወደ ግብይት ወጥቶ ስራ ላይ ተዋለ 89 ዓመታትን ያህል ያስቆጠረ ሲስተም ነው። ስለዚህ ይህን እድልኛ ማግኘት ነው እሱ 4 ዓመት እና እዚያ በላይ ስንሰራበት የቆየነ ስራ ስለሆነ ለእኛ አዲስ አይደለም፣ ለእናንተ ለተጠራችሁት ደግሞ ለአብዛኞቻችሁ አዲስ ነው ማለት ነው ይህ ሀሳብ። ስለዚህ ቀጥተኛ ሽያጭ የሚጠቀሙ ድርጅቶች አንደኛውና ዋነኛው የራሳቸውን ጥቅም ለማስጠበቅ ነው። የመጀመሪያው ማንም ይህን ድርጅት ይህን መንገድ ተከትሎ ሲመጣ ለማህበረሰብ አስቦ አይመጣም። ግን የራሱን ጥቅም ለማስጠበቅ በሚመጣበት መንገድ ግን ማህበረሰቡ እንዳመለካከቱ እንደ ፍላጎቱ ሰርቶ ሊለወጥበት ይችላል ማለት ነው። ስለዚህ ፋብሪካው ራሱን ለመጠበቅ የሚጠቀምበት አንዱ ላኪ፣ አስመጪ፣ አከፋፋይ የሚሉ ብሮከሮችን ትቶ የራሱን ምርት ራሱ ለተጠቃሚ በመሸጥ የሚጠቀምበት መንገድ ነው። እኔና እናንተ ስናቅ ላኪ፣ አስመጪ፣ አከፋፋይ ቸርቻሪ ብሎ ነው ምርት ከኛ የሚደርሰው በፍሬ እንደ አቅማችን እንገዛ የምንችለው ማለት ነው። ሶ አሁን እሱን ትቶ ራሱ ያመረተውን በራሱ ደረሰኝ፣ በራሱ ቲን ነምበር በተሰራ ደረሰኝ ራሱ ይሸጣል ማለት ነው። በዚህ ግብይት ስርዓት ለመግባት የሚፈልግ ሰው ማንኛውም የራሱን ምርት ለተጠቃሚ ራሱ ነው የሚሸጠው። የዚህን ካምፓኒ ብራንድ ማንም ሊወስድ ሊያመርተው አይችልም፣ መብቱ አይኖረውም ማለት ነው። ለማህበረሰቡ ያለው ጥቅም አንደኛ የምርት ዋጋ ንረትን ተመጣጣኝ ያደርጋል። ሁለተኛው የምርት ጉዳት የሚባል ነገር አይኖረውም። የምርት ጉዳት ማለት ከላኪው ጀምሮ ወይም ከአስመጪው ጀምሮ ሲጫን ሲወርድ ስቶር ሲወርድ ሲጫን ሲወርድ ስቶር ሲወርድ የመሰበር የመፍሰስ ኤክስፓየር ዴቱ የመድረስ እነዚህ ነገሮች በጣም ስለሚያስቸግሩ ዳይሬክት ግን ሲሆን ከራሱ ከፋብሪካው ላይ ምንገዛው ነገር ነው የሚሆነው። ለምሳሌ አሁን ቴክስታይል ጄኔ ሁለት ጥንዳን ሶላዎች ብፈልግ ቴክስታይል ይሸጥልኛል? እንደዚህ አይነት አሰራር አለ ታውቃላችሁ? ጥንዳን ሶላ ከእንደት ራሱ ብፈልግ ይቻላል? አይቻልም። ማለት ገና ጥበቃው የት ነህ አርሚልክ አይ ጥንዳን ሶላ ፈልጌ ነው ምናምን ስል የሆነ ቀልድ ወይም ፌዝ ይመስለውና ቀልደኛ ነህ እባክህ በል ተመለስ። ለምን ግብይቱ ይህን አይፈቅድም። ላኪ አስመጪ የሚባሉ ትልልቅ ኤጀንቶች አሉት በጅምላ ሙሉን ምርት ተረክበው የሚወስዱበት ማለት። ስለዚህ እኔ በፍሬዝ ያለ ምንም ቦታ አይኖረኝም ማለት ነው። የግብይቱ የባህላዊ ግብይት ይህን ነው የሚመስለው። እዚህ ግን አንዲትን ፍሬ ከራሱ ከፋብሪካው የመግዛት መብት አለኝ። ፍሬሽ ምርት ኦሪጂናል ምርት ማለት ነው። ይህን ነው እያካሄደ ያለው አሁን ኢቲኬር የመጀመሪያው የኢትዮጵያ የዳይሬክት ሴሊንግ ባለቤት የሆነው ድርጅት ማለት ነው። ስለዚህ ሌላው እዚህ ላይ እንደምታዩት በዚህኛው አይነት መንገድ ሲሰራ በምንም አይነት መንገድ ምርቱ ወደ ሊሰራ አይችልም። በምንም አይነት መንገድ ህግ ስላለው ስርዓት ስላለው ማለት ነው። አንድ ባለሀብት ይህንን ምርት ፎርሙላውን አግኝቶት ብሩ ኑሮት አቅሙ እውቀቱ ኑሮት ቢያመርተው የትም ቦታ ሊሸጠው አይችልም። ለምን? ቅድም ባያቸዋቸው ምርቶች ላይ ህጋዊ ደረሰኝ ሊያሳትም የሚችለው የድርጅቱ ባለቤት ብቻ ነው። በዚህ ስም የተሰየመን ምርት የትም ቦታ ላይ ከድርጅቱ ፈቃድ ውጭ መሸጥ አይቻልም። ይህ ነው የቀጥተኛ ሽያጭ ጥቅሙ። ሌላው ተጠቃሚ ምርቱን ይህን የኦሪጂናል ምርት ኳሊቲ ምርት ተጠቅሞ ፕሮሞት ማድረግ ቢችል ደግሞ ከሚሰራው ከሚያገኘው ገቢ ተጨማሪ ገቢ የማግኘት መብት አለው። ሌላው አምራቹ ብዙ አትራፊ ይሆንበታል። በዚህ መንገድ ነው ከትራዲሽናል ማርኬቲንጉ እጥፍ ወይም እዚያ በላይ ሊያጠፍበት የሚችለው በጣም ቤስት የሚባለው የግብይት ስርዓት ነው። ታዲያ ቅድም ጓደኞቹ ሲነግሯችሁ እንደነበረው ይህን በጣም ጠንካራና ሰፊ የሆነ ድርጅት አብሬ ሰርቼ መለወጥ እፈልጋለሁ ብሎ ሊያስብ አንድ ሰው የመጀመሪያው ፎርሙላው ከሌላው የስራ ዓለም ላይ እንደምትገቡት ዲግሪ፣ ዲፕሎማ፣ ማስተርስ እንደሚያስፈልገው የትምህርት ደረጃ አይጠይቅም። በጣም ደስ የሚለው ነገር እሱ ነው። ለዚያ ነው ስትጠሩ እዚህ የተቀመጣችሁ ሰዎች በሙሉ የትምህርት ደረጃ አልተጠየቅ ነው። ሲቪ ይዛችሁን አልተባለም። በጤና የተመረቀ በአካውንቲንግ ምናምን አልተባለም። ብቻ አንድ ሰው ወደ ዳይሬክት ሴሊንግ ለመግባት ሁለት እግርና አንድ ጭንቅላት ካለው በቂ ነው። ምንም አያስፈልገው።
የሆነ ሹሮ ቤት ገብቼ በልቼ ያየሁትን ምግብ ለጓደኛዬ ለመናገር መመረቅ አይጠበቅብኝም አይደል? ጀስት በቃ መናገር ጥሩነቱ ወይ መጥፎነቱ። ሶ እዚህም ድርጅት ላይ በዚያ መንገድ መስራት እንችላለን። ግን አንድ ነገር ግን ይጠይቃል። ምን ይጠይቃል? መስፈርቱ ምንድነው? መጀመሪያ ደንበኛዬ ሁን። ወደዚህ ስራ ለመግባት ደንበኛዬ ሁን። በዚህ ላይ ካያችኋቸው ቅድም ጓደኞች ከነገሯችሁ ምርቶች ላይ 19 ምርቶችን ግዛኝና ከሶስቱ አይተም 19 ምርቶችን ግዛኝና ሳምፕል ወስደህ ቴስት ያረግ የምርቶችን ውጤት ምን በልልኝ አስተዋውቅልኝ፣ ለቅርብ ሰዎችህ፣ ለቤተሰቦችህ፣ ለጓደኞችህ ንገርልኝ። ለነሱ ስትነግራቸው ምርቱንም ፈልገው የሥራ ድሉንም ፈልገው መጥተው ሲገዙኝ ከሸጡት ካተረፍኩት ለሚዲያም ሰጥ የነበረው ላንተ ደስተ ነው። ሌላ ነገር ምንም ነገር የለም። ለሚዲያም ሰጠው። ምክንያቱም አሁን እንደ ባህላዊ ግብይት በየሚዲያው ማስተዋወቁን ትቷል። አንድ ድርጅት በምርቶቹን በቴሌቪዥን ቢያስተዋውቀው ለምንድን ነው ብላችሁ ታስባላችሁ? በቴሌቪዥን በሬዲዮ በተለያዩ ሴሚናሮች ላይ ያስተዋውቃሉ ምርታቸውን ባነር እየለጠፉ እኒህ ፕሮሞተሮችን ቀጥረው ወይም ከፍለው እንዲያስተዋውቁላቸው በሞንታርቦ በምናምን የሚያስተዋውቁ ህጋዊነቱ እንዲረጋገጥ ነው ወይስ ምን እንዲሆን ነው? ፕሮሞት የሚደረግበት አለ ምርቱን ለማስ ህጋዊ እንዲረጋገጥ ህጋዊነቱ ነው እንዲሸጥላቸው። እሺ እንዲሸጥላቸው ነው። እኔ ሰማሁ ሄጄ አንድ ፍሬ ስጡኝ ብላቸው ይሰጡኛል? ይሰጣሉ? ፋብሪካ ውስጥ ቅድም ያለው ነገር ነው አይሰጡ። ስለዚህ ለመሸጥ ነው እንዲሸጥ ነው እንዲያትል ያሉት እንዲሸጥ እኮ ነው። ግን ማን እንዲገዛቸው? እኒ ትልልቅ ብሮከር የሚባሉት እኒ ላኪ አስመጪዎች የሚባሉት ሰዎች ስፔሲፊክ ቦታውን አውቀው ኮንታክት አግኝተው ደውለውን እንዲገዛቸው እንዲረከባቸው ነው እንጂ ቸርቻሪ እንዲመጣላቸው ፈልገዋል። አምራት ቸርቻሪውን አይፈልግም። ስለዚህ ይህ ካምፓኒ ደግሞ ላኪ አስመጪ የሚባሉ አካላትም ስለተወ ምን አይልም ሚዲያውን አይጠቀመው። አንዳንድ ሰው እንዲሁም ስናስተዋውቃቸው ስንነግራቸው ይህንን ነገር ግን በቴሌቪዥን ላይ ተነዋውር ነው ለምንድነው በቴሌቪዥን ባይታይላል? ለዚያ ነው ቴሌቪዥን በቴሌቪዥን መታየት ወይም በሆነ ሚዲያ ላይ መታየት ህጋዊነትን ሊያረጋግጥ አይችልም። ህጋዊነቱን የሚያረጋግጠው ሌጋል በሌጋሊቲ ፎርም የተሰጠው ፍቃድ ነው። ወረቀቱም አይደለም ዌብሳይት ላይ ገዘ ለገቢዎች ዌብሳይት ላይ ገብተን ሪጅስተርድ መሆኑን ስናረጋግጥ፣ ምክንያቱም አሁን ቴክኖሎጂ አለ በየኪሳችን። ስለዚህ www.etrade.gov.et የገቢዎች ዌብሳይት ነው። ማንኛውም ሰው ካላንዴ ወስ ያሳያችሁ ከፈቃዱ ያለው ቲም ነው ተጠቅማችሁ ብትገቡ ኦሪጅናል ከሆነ የሰውየው ስምና የስራ ዘርፉ ይገኛል። ኦሪጅናል ካልሆነ ግን ነን ነው አይደል? ስለዚህ ወረቀት ቼክ ሊሰራ ስለዚህ ሲስተም ቼክ አይሰራም። ሶ ከገቢዎች ዌብሳይት ላይ ማረጋገጥ ትችላላችሁ። አሁን ቲኬት ጋር ስትገቡ ይሄን ካላረጋገጣችሁ እንዳትገቡ። ምክንያቱም ሳያረጋግጡ የገቡ ሰዎች የሆነ ሰው ውጭ ላይ ሆኖ አንተ ነገር ኮንዲ ነው ስለነው እንደ ብሎ ደምጦ የሚያቆም ሰው ስላለ ማለት ነው። ሶ የገቢዎችን ዌብሳይት ማታውቁ ሰዎች ያዙ ጽፋችሁ የመረጃ ሰው ነን የሚል ሰው ጽፎ መያዝ ነው ያለበት ይህንን ማለት ነው። ከዛ በኋላ ጉግል ላይ ይህንን አድርጋችሁ ስትገቡ የገቢዎች የንግድ ፈቃድ ማውጫ ኖርማል ፔጁ ሲመጣላችሁ የንግድ ፈቃድ መረጃ ያጣሩ የሚል አለ። ይህንን ስትነኩ የንግድ ፈቃድ ቁጥር ወይም ቲን ነምበር አስገባ ይላል። ያኔ የድርጅቱን ቲን ነምበር ቅድም ወንድሜ ሲናገር የነበረውን የንግድ ፈቃዱ እዚያ ላይ ቲን ነምበር አለ 0078123322 የሚል ቁጥር ይህንም ጽፋችሁ ያሉ 0078123322 በቃ እኔ የምለፈልፈው አይደለም እናንተ ማረጋገጫችሁ፣ ድርጅቱ የለጠፈው ወረቀት አይደለም ማረጋገጫችሁ። አሁን የምነግራችሁ ወረቀት ግን የቁጥር ግን ማረጋገጫችሁ ነው። ታለቅ ሌላ ነገር አያስፈልግም። ያ ነው ማረጋገጫችሁ 0078123322 ይህ አቶ ማቴዎስ መባ አሻራ ሰጥቶ ያወጣው ቲን ናምበር ነው። የትም ቦታ ላይ የኢትኬር ብራንቾች ሲከፈቱ ይህ አሻራ ያለበት የንግድ ፈቃድ ይለጠፋል። ግዴታ አሻራ ፎርጅድ አይሰራም፣ ኤዲት አይደረግም፣ አይታደስም። ቲን ናምበር በቃ ኖርማል ነው። እኔ አንድ አሻራ ከሰጡ እስከ ዕለተ ሞቴ ድረስ ያለ ቁጥር ነው የሚያገለግለኝ ማለት ነው። ስለዚህ በዚህ ቲን ነምበር ገብታችሁ ከገቢዎች ዌብሳይት ላይ ያገኛችሁት ማለት ይሄ ድርጅት ሪጅስተርድ መሆኑን አረጋግጣችኋል። በእሱ ማጣራት ነው። ሶ ይህንን ሁሉ ካጣራን በኋላ እዚህ ካምፓኒ ጋር ሰርተን ህይወታችን መቀየር ስንፈልግ የመጀመሪያው መስፈርት የድርጅቱ ደንበኛ መሆን ነው። ቅድም ወንድሞች የተናገሯቸውን ምርቶች 19 ፍሬዎችን ከሶስቱ አይተም ግዙኝና ደንበኛ የሆኑ ለምን ያልቀመስከውን ወይም ደግሞ ተጠቅመ ያላየኸውን ምርት ብትናገር ወሬ ነው ወይም ውሸት ነው የሚሆን። ያየኸው ነገር ግን ትክክለኛ ምስክርነት ስለሚሆን ግዛኝ። ስትገዛኝ
ከዳሱ ከዳሲ ከዳታቤዝ ላይ መዘግባለሁ ዩዘርና ፓስወርድ ሰጣሃለሁ ሜምበር የትሆናለህ ብሎ ይመዘግበናል ዩዘር ይሰጠናል ፓስወርድ ይሰጠናል በራሳችን በስልካችን ኮንትሮል እናደርገው ፔጅ ይሰጠናል ማለት ነው ከስተመሮቻችንን ቢውልድ እናደርግበት ፔጅ ይሰጠናል ሶ ይሄን ካደረገ በኋላ 11 አይነት ምከ የክፍያ አይነቶች አሉ 11 የክፍያ አይነቶች የማግኘት መብትህ የተጠበቀ ነው ይላል አንደኛው የዕለት የችርቻሮ ትርፍ ይባላል የዕለት የችርቻሮ ትርፍ አንድ ሰው ከዚህ ካምፓኒ ጋር በዲስካውንት ተሰጥቶት ወይም ገዝቶ ሰው ይወስዶ ሽጦ የማትረፍ መብት አለው ከስንት እስከ 15 እስከ 25% የማትረፍ መብት አለው መቸርቸር የሚፈልግ ከሆነ ግዴታ አይደለም ከፈለገ ነው አሁን ላይ 19 ምርቶች የምትገዛው ለሳምፕል ለመግቢያ የሥራ ምርቶች ለማግኘት የምትገዛቸው ምርቶች ናቸው ተቸርችረው የሚያተርፉ አይደሉ ከዚህ በኋላ ነው ቴስት ካርድ በኋላ ምርቶቹ ጥሩ መሆናቸውን ካረጋገጥ በኋላ ግን መጥተህ ድጋሚ ብትገዛይ ከ15% እስከ 25% እንደ ምርቱ አይነት እቀንስልሃለሁ የቀነስኩልህን ጨምረህ ሰሙሄል ሽጠህ የማትረፍ መብት አለህ አለ በጣም ጥሩ አይ ከመቸረችን ለምን ፕሮሞት ባረክ ይሻለኛል ካልህ ደግሞ ሁለተኛው የክፍያ አይነት ቀጥተኛ ሪፈራል ኮሚሽን ይባላል አይደል ቀጥተኛ ሪፈራል ኮሚሽን ይባላል ቀጥተኛ ሪፈራል ኮሚሽን ማለት እኔ የገባሁበት ካምፓኒ አዋጭነቱ ጥቅሙ ከገባይ ለጓደኞቼ ነግራቸዋለሁ እነሱ እንደኔ ሰርተው መለወጥ ፈልገው ሲገቡ ልክ እንደኔ ካስተመሩ ነው የሚገቡት ግልጽ ነው የትምህርት መረጃ አቀረብ መታወቂያ ኮፒ ምናምን አይደለም አይጠይቁ ደንበኛነት ብቻ ነው የሚጠይቁ ደንበኛ በመሆኔ ብቻ እዚህ ካምፓኒ ጋር እንደፈለው ሰርቼ ማገኝበትን የስራ አድል ነው የሚሰጠኝ ማለት ነው ያ ነው የሚያደርግላችሁ ስለዚህ አሁን ስትነ የሁለተኛውን የገቢ ማግኛ መንገድ መስራት የምትፈልገው ነው ፕሮሞት አድርግልኝ ፕሮሞት ያረካቸው ቤተሰብና ጓደኞች አንተ ጋር ሰርተው መለወጥ ፈልገው ሲመጡ ደንበኛ ይሆናሉ እንዳንተ 19 ሚኒመም 19 ምርቶችን ገዝተው ይገባሉ ለምን መስፈርት ስለሆነ ስለዚህ አንተ የነገርካቸው ሰዎች እያንዳንዳቸው 19 ምርት ሲገዙኝ ከ19 ምርት ወይም ከአንዱ ፓኬጅ ላይ 800 ብር እከፍልሃለሁ ይህ ብር የማን ነበር ለሚዲያ የሚወጣ የነበረውን ብር ማለት አሁን አንድ ድርጅት ለተለያዩ የሚዲያ አይነቶች ብዙ ብር ነው የሚከፍለው እስከ 7 እስከ 8 ሚሊዮን ብር ያወጣል በእያንዳንዱ ሚዲያ ማለት ነው እሱን ትቷል ስለዚህ እንደ ስራ አቅምህ ከ800 ብር ጀምሬ ከፍልሃለሁ ነው ሶ በአንድ ፓኬጅ ወይም ደግሞ በ19 ምርት ሽያጭ ላይ 800 ብር ከፍልሃለሁ ይላል ሶ አሁን እዚህ ላይ እንደምታዩት አንድ እናንተ ራስዎን እዚህ ላይ አድርጋችሁ ሳሉና እናንተ እዚህ ላይ ስትሆኑ ከእናንተ ሚኒመም ካምፓኒው የሚፈልገው ሚኒመም ሁለት ካስተመር ነው ከጠቅላላ ካሉ ጓደኞችህና ወይም ከቤተሰቦች አብረው እንዲሰሩ ብለህ የምትፈልጋቸውን ሰዎች አምጥተህ ፕሮሞት አድርጋቸው ስትመዘግብልኝ አንድ አንድ ፓኬጅ ሲገዙኝ ሳስቀምጣቸው ዳታቤዝ ላይ ሌፍት እና ራይት አድርጌ አስቀምጣቸዋለሁ ይላል ለምን ሶስተኛው የክፍያ አይነት በማዛመድ ስለሆነ ለማዛመድ እንዲመቸው ምን ያደርጋል ሌፍት እና ራይት እናንተ እንደምኛ የግራ ግሩፕ እና የቀኝ የግሩፕ አድርጉ የካስተመር ግሩፕ አድርጎ ይመዘግባቸዋል ማለት ነው ሶ ከመዘግባቸው በኋላ ሌፍት እና ራይት አንድ አንድ ካስተመር ስትፈጥሩለት ወይም ደግሞ አንድ አንድ ፓኬጅ ሲሸጥለት ምን ያደርጋል ካምፓኒ ከሁለቱ ፓኬጅ ላይ ስንት ብር ይከፍላል 1800 ብር በጣም ጥሩ አሁን ከመጀመሪያው ላይ ዳይሬክት ኮሚሽን 800 ብር ይከፍላል ዳይሬክት ኮሚሽን 800 ብር ይከፍላል ስንት ማለት ነው 1600 ብር ፕላስ ማክስ ስለሆነ ሌፍት እና ራይት መሆን ስለቻሉ ሁለት ፓኬጅ መሸጥ ስለቻለ ባንተ መረጃ መሰረት 1800 ብር ደግሞ እከፍልሃለሁ ሶስተኛው ክፍያ ይላል 1800 ሲደመር 800 ሲደመር 800 ማለት ነው አይደል 1800 የግራ ሽያጭ ላይ 800 የቀኝ ሽያጭ ላይ 800 ስንት ይመጣ 3400 ሲደመር አሁን እየሰራችሁት ያላችሁት ገቢ ወጭ አሁን እዚህ የመጣው ሁሉ ስራ አይደለም ማለት ይዛም ይነስም እየሰራን እናገኘው ገቢ አለ ለምሳሌ አንድ 5000 ብር ደሞዝተኛ የሆነ ሰው የተጣራ 5000 ብር የሚደርሰው ሰው 5000 ሲደመር 3400 ማለት ነው የሚሆነው 3400 ለማግኘት ምንም የጨረሰው ያባከነው ጊዜ አይኖርም ለምን ለጓደኞቹ የሚነግራቸው እዚያው ስራ ገበታው ላይ ሆኖ በስልክ ነው አረ 5000ውን ለማግኘት ግን ከአንድ እስከ 30 ሰዓት ሳያሳልፍ ወደ ስራ ይገባል አረ አቴንድ ያደርጋል 30ውን ቀን እዚያ በኋላ ፔሮል ፈርሞ ደሞዙን ይወስዳል እዚህ ግን ጓደኞቹን ደውሎ አንድ ነው እየሰራውበት ያለ አገር በቀል የሆነ ፕሮጀክት አለ እሱን በትርፍ ጊዜ እየሰራው ገቢ ያገኘውበት ነው እናና ትርፍ ጊዜን ተጠቅመና አብረን ሰርተን እንድናደግ ብሎ ጣርቶ ይሄንን ምርት ገዝቶ ወደ ስራው እንዲቀላቀል በማድረግ ብቻ ስንት ብር ማግኘት ቻለ 3400 ብር ሚኒመም ነው የምናወራው ካምፓኒ ሚኒመም ስለሆነ የሚጠይቀው ማክሲመም እንደፈለጋችሁ ለምን አንድ ድርጅት ካስተመር በቃኛ ይላል ያው በዚህ ወር 100 ካስተመር በፈጠረለት አነሽልማቱ
ኮሚሽን እየሰጠኛል እንጂ ካስተመር በቃ አይለኝም። ካስተመር በቃን ስለማይባል ማለት ነው። የንግድ ስራ ስለሆነ እየሰራ ያለው። ስለዚህ ሚኒመም ግልጽ ተነጠቀን ሁለት ካስተመር። አሁን 5000 ብር ሲደመር 3400 ብር 8400 ብር ከትላንት ነው አሁን ይሻላል ማለት ነው። ሶ መረጃ በማስተላለፍ ብቻ ያን ሳምሰው ቤት ክራይ ይቻላል። የቤት ክራይ ይቻላል። ሌላ ምንም ሚስተር የለም። ምን አርጎ ነው የምር ድርጅቱን ምርት ተጠቅማይቶ ጥቅሙን በመናገር ትርፍ ጊዜውን ተጠቅሞ ደግሞ ቢሰራ ምን አይነት ጥቅሞች እንደሚያገኝ ለጓደኛው መረጃውን በማካፈል 3400 ብር ዝቅተኛ ክፍያ ማግኘት ይችላል ማለት ነው። በጣም ጥሩ። አሁን ይሄንን ነው በሁለቱ አረግነው እንጂ ወንድም ያሁን 10 ጓደኞቹን ስራ ቢያስጀምር በዚህ ወር ባንድ ወር ውስጥ በየቀኑ ከስራ ቦታም ሆኖ ከቤቱ በረፍት ሰዓቱም ሆኖ ለ3 ሰዎች ኢንፎርም ቢያደርግ ለ3 ሰዎች እኔም ስራበት አንድ ሀገር ወጥ ካምፓኒ በጣም አሪፍ ክፍያ የሚከፍል ካምፓኒ አለና ሄድና እዚህ ቦታ ፕሮጀክቱን እየውና ስራ ጀምር እኔ እየሰራው ነው የስራ ባልደረቦች ያገኙሃል ያለውን ነገር ፕሬዘንት ያደርጓል ጀምር ብሎ በመላ 3 ሰዎች በየቀኑ ለወር ስንት ማለት ነው 3 ሰው በየቀኑ 90 ሰዎች ኢንፎርም ይሆናሉ ማለት ነው አይደል መረጃው ኢንፎርም የተደረገው ሁሉ ድምን ይጠቀማል ሌላ ጥያቄ የማይገቡ ሰዎች ይበዛሉ የሚገቡ ሰዎች የተወሰኑታቸው ለምን ስራ አዲስ ስለሆነ ተሰምቶ ስለማያውቅ ኮሌጅ ላይ ስላልተማር ነው ዩኒቨርሲቲ ላይ በምንም መረጃ እናቀው አዲስ ነገር እንዲህ ነገር አለ እንዴ እያለ ነው ሰው የሚሰማን አሁን እናንተ አዛኛው አሁን ሌላ ነገር እዚህ በፊት እንዴ ትንሽ መረጃ ይላችሁ ሰዎች በጣም እየገረማችሁ ነው የምትሰሩት እዚህ አይነት አሰራር አለ እንዴ ምናምን እያላችሁ ማለት ነው የመጀመሪያ ሲሆናል ደግሞ እንደዚህ መጣ እንዴ ምናምን ይባል አይ ቴክኖሎጂ አመጣው ስራ ነው ሌላ ምንም ሚስተር ያለው ለሚዲያም ከፍለው ለእናንተ ልስጣችሁ አብራችሁ ይስሩ ለምን ፎርጅን መስራት ስለማንችል እኮ እኛ የሚፈልገን ምርቶቹን ፎርጅን መስራት ስለማንችል ሶ 10 ደንበኞችን ኢንፎርማል ጂ ስራ ባስ ጀምር አንደኛ ለ10 ጓደኞቼ ተጨማሪ ስራ ገብ የሚያገኙበት የስራ ድል ሰጠው ሁለተኛ 10 ፓኬጅ ካምፓኒው እንዲሸጥ ፕሮሞት አረኩ ስለዚህ በፔር ወይም ደግሞ በጥንድ 1800 ነው የሚከፍል ድርጅቱ አይደል በሁለት ሽያጭ 1800 ከከፈለ በ10 ሽያጭ ስንት ይከፍላል ማለት ነው 38 በ10 ሽያጭ እይ ሁለት ከሁለቱ ሽያጭ ስንት ከፈለ 10 ሽያጭ ሁለት ሽያጭ 1800 ራስ 10 ሽያጭ ቢሆን 5 ፔር ነው የሚሆነው 5 ፔር ነው በፔር 1800 ነው 1800 ሲባዛ በ5 9000 ብር ሲደመር 5000 ብር ደሞዝ 13 አሁን ምን በለጠ እንደው የትኛው እየበለጠ መጣ ማወራው ትክክለኛ ወሬ ማውራት አለብኝ ሳወራ ራሱ ታጣቀም ያይቸ የባዮራዩን ጥቅም የሳሙራውን ጥቅም ያልመንቱን ጥቅም በደም ማስረዳት መቻል አለብኝ ዝም ብሎ ትትል ተሳይው ማውራት አለብኝ ለምን 9000 ብር የሚያስገኘኝ ከሆነ ከደሞዝ የተሻለ ነው ሌላ ምንም ትል የለውም አንድ ሌላው ከእያንዳንዱ ሽያጭ ላይ ስንት ከፍላለሁ ነው ያለ ዳይሬክት ኮሚሽን 800 ነው 10 ሽያጭ ሲባዛ በ800 ስንት ይመጣል 8000 ሲደመር 9000 ስንት ይሆናል 17000 ብር ሲደመር ደሞዝ 22 ደሞዝም ስለማነቀው ማለት ነው ለምን መልቀቅ አይጠበቅብን በትርፍ ጊዜ የምትሰራው ስለተባለ ደሞዝ መልቀቅ አይጠበቅብን መልቀቅ መብታችሁ ነው ግን አያስገድድም ስለዚህ 17000 ብር ላይ መንግስት 2% ዊዝብራ ያደርጋል አመታዊ ግብርም እንደማንኛውም ሰው መክፈል አለብን እነዚህ ሲቆራረጡ 15000 ብር ይደርሳል 2000 ብር ይቆረጥ አይደል ሲደመር 5000 ብር የወር ገቢዬ ስንት ሆነ 20000 ብር 20000 ብር በደሞዜ ስንት ወር ሰርቼ ነው ማገኝ? 4 ወር። እሺ? የመረጃ ሰው መሆን ማለት እሱ ነው። አሁን እኔ ሌላ ታምር ስለማልነግራችሁ ማለት ነው። ዋናው ግን ኢቲኬር ህጋዊነቱን አዋጭነቱን የምርቱን ጥቅም ግን ወጭ እየተመረ በደም የመረጃ ሰው ሆኖ ለሰዎች ማስተላለፍ መረጃ ትክክል መሆን አለበት። እውነት መሆን አለበት። አሁን አብዛኛው ሰው እዚህ እንደወጣለ ብዙ ሰዎች ሊያወራ ምን ይያክል? አይደል? እንደወጣው ነው ሰብሰባ ግን ማዛሪ ሰማቶ ነገራችሁ ብሎ ይከለከለ ግን ምን ይባላል አንጓተ ይባላል የት እንዴት ምን ምናምን ሲሉ አይ ብቻ እንዲፈራረ ግን በደንብ ለም አልገባኝም ስለዚህ አንተ ያልገባን ጓደኛ ሊጀምረው አይጂ አንተ ጀምረው አላረ ግን ነገር እንዲስም እና ሰለት ነው እንጃ ማለት እንደዛ ነው ነገር የለም ለለውጥ ከሆነ ወጨበል ተማር አዋጭነቱ ይግባ የምርቱ ጥቅም ይግባህና አንዳንድ ያለ ጓደኞች ቀስብና ትደርሳለህ እና አብዛኛው ሰው ያው ገለጻ ሰብሰብ አድርገው ሰጥቻቸው ሰፈር ሄዶ እንዳንድ አድርሰው ይቆያሉ እንዴት አለ ማለት ነው ስራው ሷል ይጽሩ ለለውጥ ከሆነ መጀመሪያ ሃይምሮ ይለውጥ ማደግ እንዳለብህ ህመን እሄ ድርጅት ምን ያህል ይከፍላል የሚለው ነው ወቅ ምን ያህል ጥራት አላችሁ የሚለው ምርቶችን ወቅ ይጽሩ ነው ህጋዊነቱን በደንብ አረጋግጥ ከዛ በኋላ ችግር የለውም ስለዚህ አንድ ሰው በአንድ ወር ውስጥ ለ3 ሰዎች በየቀኑ አውርቶ 90 ሰው መረጃ አሰምቶ
ሰማንያው አልገባው ብሎ ቢተወው አስሩ ስራ ቢጀምር አስር ጓደኞችን ስራ አስጀመርሁኝ አስር ፓኬጅ ካምፓኒዎች ሸጣረኩኝ 17 ሺህ ብር እኔ ያገኘው ነው ሌላ ምንም ነገር የለም። ይሄን ለማድረግ ደሞዝ ለቀቅ ያልመጣ አንድ ተቀጣሪ 11 ሰዓት በኋላ የት ነው ተቀጣሪዎች ነበርሁ እኔ አሁን ስለተውት ነው ተቀጣሪዎች አልፋችሁ እዚህ ጋር መጣ ማለት ይችላል የሚገርመው ነገር ማለት ነውና 11 ሰዓት በኋላ ቤት ይበላል አይደል ትምህርት ልክ ሲወጣ ተደዋውለን እንዴት ነው አሉበት አንተ ወቅት እንደነ እንጂ የመረጃ ሰው ከሆነ ህይወታችን መቀየር ምን ይችላል? 21ኛው ክፍለ ዘመን ላይ ስላለን በደንብ ኬር ማድረግ መቻል አለብን ነው። ሌላኛው በሶስተኛውን ክፍያ ወደ 3 አርገ ነው ማወራችሁና እንደዚህ ካምፓኒው ሲከፍል በየማቹ በየጥንዱ 1800 እየከፈለ ነው የሚመጣው። ሚኒመም ከኔ የሚፈልገው 2 ከስተመር ነው። ሁለቱ ከስተመሮች ደግሞ ምንድን ነው የሚጠየቁት? እናንተም ሁለት ከስተመር ቢውል አርጉልኝ ያው እኛው ሰውዬ ሁለት ከስተመር ያኛው ሰውዬ ሁለት ከስተመር ነው የሚጠየቁት። ግዴታችሁ ሁለት ከስተመር ነው። ከሁለት በላይ መሄድ መብታችሁ ነው አያስገድድም። ዝቅተኛ አንድ ግን አይቻልም። ምክንያቱም ካምፓኒው በፔር ነው የሚከፍለው። በዚህ አንድ ሽያጭ ነው የሚከፍለው። ሰውን ሳይሆን ምርቱን ሽያጩ። ምክንያቱም ቤዝ ሊያረጋግጥ ትርፉን ስለሆነ ማለት ነው። ልክ እንደዚህ እያልን እንቀጥላለን ማለት ነው። ከስተመር ቢውል ያረጋግጥ እንወርዳለን። በእያንዳንዱ ፔር 1800 ብር ይከፍላል። አንድ ፔር፣ ሁለት ፔር፣ ሶስት ፔር፣ አራት ፔር ይልና አምስተኛውን ፔር አይከፍልም። እዚህ ላይ እንደምታውቁ የእያንዳንዱ አምስተኛ ተዛማጅ ሽያጮች ኤሌክትሮኒክ የስጦታ ቼክ ተብለው ይቀመጣሉ በእናንተ ስም ከድርጅቱ። ለምን? መጀመሪያ የሥራ መስፈርቱን ለማሟላት ብላችሁ የገዛችሁት ሳሙና እና ቅባት ማለቁ አይቀርም አላችሁ ነገር ስለሆነ ነገ ሀርባል መሆኑ ተዘርቷል። ከነታችን እንጠብቅበት ሳሙናና ቅባት እንደሆነ ገብቷል። መግዛት ስንፈልግ ከኪሳችን እንዳናዋጣ ያችንን የእያንዳንዷን የአምስተኛ ተዛማጅ ብርን ያስቀምጣት ቋሚ ከስተመሩ እንድንሆን መያዣው ነች። ቋሚ ከስተመር እንድንሆን ነው። ሌላ ምንም አያረጋትም ያችን። ግልጽ ነው። በየአምስተኛው ዙር 1800 ብር ተቀማጭ ነው ከድርጅቱ። በምንድን ነው ያን ብር የምትወስደው? በምርት መልክ የምርት መግዣ፣ የሳሙና መግዣ፣ የቅባት መግዣ ለአንተና ለቤተሰብ ነውና አኑሪዋለሁ። እዚህ በኋላ መግዛት ስትፈልግ ከኪስህ አታወጣ። እኔ አስቀመጥኩት ላይ እየተቀነሰ ትገዛኛለህ። የሳሙና ላይ ቅባት መግዣ ብር አስቤዛ አስቀመጠልኝ ነው። ሌላ ነገር የለም። ይሄን እያደረገ በየአምስተኛው ተዛመድ እያስቀመጠልን ይሄዳል ነው። ስለዚህ ይሄን ነው አሁን ማሰብ ያለብን። እህቲን በጣም እያደገ ነው የሚመጣው። አሁን ለምሳሌ ይሄን ገዝቶ የገባው ሰውዬ ከስሩ ሁለት ከስተመር የለውም አይደል? ተነግሮታል ሁለት ከስተመር ከየት ማድረግ እንዳለበት ግዴታው ነው። ይሄን ማድረግ ከሆነ መግባት አይጠበቅበት። ሲጀመር አንተ ዛሬ ሁለት ሁለት ከስተመር ክሬት ማታረክ ከሆነ መግባት አይጠበቅብህ። ሁለት ደንበኛ ነው የሚፈልገው፣ ሌላ ምንም አይፈልግም። ደንበኛስ ግልጽ ነው። ደንበኛ ይዘልናል ይግዛኝ። ስለዚህ አንተ ግዴታ ተወጣህ፣ እሱም የራሱን ግዴታ ተወጣህ። ይሄኛው መውጣት አለበት እያለ ስፕሪድ እያደረገ እየሰፋ ይሄዳል ማለት ነው። አንድ ነበር ሶስት ትሆናለህ፣ እንደገና አራት ከስተመር ክሬት ይደረጋል፣ ሰባት ትሆናለህ አይደል፣ ስምንት ክሬት ይደረጋል፣ 10 ምናምን ትሆናለህ እያለ እየሰፋ ነው። በዚያ መንገድ አሁን የኔ 608 ሆኗል። አሁን ልክ በዚህ ወይ ማለት ነው እየሰፋ ነው። ሁልጊዜ ሰው ማስመዝገብ፣ ሁልጊዜ ከስተመር ክሬት ማድረግ አይጠበቅብኝ። ሁለቱን ክሬት አድርጌ ሁለቶቹ ራሳቸውን ኃላፊነት እንዲወጡ አሰለጥናለሁ። አራት ይሆናሉ። አራቶቹን ደግሞ ኃላፊነታቸውን እንዲወጡ ደግሞ እንደማን ያሰለጥናሉ? እነዚህ ራሳቸው። ከዛ ደግሞ 8 ይሆናሉ። 8ቱ ይወጣሉ፣ 16 ይመጣል እያለ ስፕሪድ እያደረገ እየሰፋ ነው የሚሄድ ሲስተም እንጂ ሁልጊዜ አዳዲስ ከስተመር በመጨመር ቢሆን የምታውቁት ሰው ሲያልቅ ስራው ይቆም ነው ማለት ነው። ነግራችሁ የገባው ገብቶ ያልገባው ትቶ ስራው ያልቃል ማለት ነው። እንደዚያ እንዳይሆን ጀነሬሽኑ ነው የሚቀጥለው ማለት ነው። እናንተ ከላይ ሆናችሁ ስልጠና እየሰጣችሁ እንዴት ማደግ እንዳለባችሁ እያስተማራችኋቸው ቀጥሉ ነው የሚለው እና ይህን እያለ ድርጅቱ እንትኑ የእናንተ ቲም 1,000 2,000 3,000 እያለ እስከ 10,000 እስከ 15,000 እየሰፋ ሲሄድ ካምፓኒው የክፍያ ሌብል አስቀመጠ ማለት ነው። በቲሙ ልክ ቢከፍል ካምፓኒ ይከስራል።
ለምሳሌ አሁን የኔን የ6000 ሆኖ ሁሉ ይከፍለይ ቢሆን የ600 ሆኖ ሁሉ ይከፍለይ ይከስራል ማለት ነው። ስለዚህ እንትን አድርጎታል ባውንደሪ አድርጎታል የክፍያው አንድ ሰው እዚህ ካምፓኒ ጋር እየሰራ ቲሙን በጣም ያሰፋ ያሰለጠነ ሲያል 10000 15000 ሲደርስ ታች ላይ ያለው 2000 እና 3000 ጄነሬሽን የራሱን ኒው ከስተመር ማስገባት ስለሚፈልግ ያስዋው ቀራር በየቀኑ ከዚህ ከ15000 ቲም ላይ በቀን 100 ከስተመር ወይም 200 ከስተመር ሊጨመር ይችላል። ሁለት ለምሳሌ በሱ በወንድሜ ቲም ውስጥ 100 ዛሬ ስራ ጀመረ ማለት 50 ፔር ሊከፍለው ነው አይደል? 100 50 በዚህ 50 በዚህ አድርጎ ያ 50 ፔር ደግሞ ስንት ብር ይመጣል? 50 ሲባዛ ባንድ 800 ስንት ሊመጣል? 90 ሺህ ይመጣል። በቀን 90 ሺህ ብር አይከፍልም። የቀን ገቢህ የሚወሰነው 16 በቀን 16 በግራ ነው ይላል። 16 ሺያጭ በዚያኛው በኩል 16 ሺያጭ በዚያኛው በኩል ብቻ ነው ሊከፍል የሚችል። ነገር ግን ክሬት የተደረገው ወይም የተሸጠው ፓኬጅ ስንት ፓኬጅ ነው? 100 ሶ በ16 በቀን 16 በግራ ከሆነ የሱቱ ሴልስ ላይ የሚያስብለት ማለት ነው ከ32 ብቻ ነው ማለት ነው። የ32 ጥንድ 16 አለ። ስለዚህ 16 ሲባዛ ባንድ 800 በቀን ስንት ሊከፍል ይችላል ይላል? 28800 ከዚህ በላይ መሄድ አይችልም። ለምን? እሱም ራሱ መጋደል ስለሆነ ይከፍላል። ለኔ አሁን በየቀኑ 90 ሺህ ይከፍላል። ከኔ በታች ላሉት 90 ሺህ እየከፈለ ይሄድ። ያ ከሆነ በጫዋታው ጭ ይሆናል። ስለዚህ ያንተ ካስተመር በቀን ክሬት ያደረገው 200 ማንድ ሺህ ሊሆን ይችላል። ማክሲመም ግን በቀን ላሰብልም ይችላል 28800 ብር ነው። ከዚህ 28800 ብር ላይ እንደውም ምን ይቀነሳል? ቀደም በየአምስተኛው ዙር የሚቀነሱ ያላቸው ብሮች አሉ። አምስተኛ ዙር 10ኛ ዙር 15ኛ ዙር ሲቀነስ 23400 ብር ፐር ዴይ ሊከፍል ይችላል። መቼ ነው? ግሩፕን አሳድገ እዚያ ስትደርስ ነው። እዚያ እስከምትደርስ ድረስ በወር ያለህን ሽያጭ ወራዊ ሽያጭ እያሰበ 50 ሺህ ማገኘ 100 ሺህ ማገኛችን እየከፈለ ይከተላል። ምንም ካላገኘ ደግሞ ምንም ስላልሰራ አይሰርዝህም እንጂ አልፋ ያልሰራ ስለማይበላ ማለት ነው። ስለዚህ በዛ መንገድ ይችላል። ሌላው እዚህ ላይ አሁን በ20 ሊለው አሁን አፕዴት የተደረገ ክፍያ ነው። አሁን ማወራችሁ ከአፕዴት ከመደረጉ በፊት ያለው ነው ማለት ነው። ስለዚህ ማክሲመም አንድ ሰው በቀን ስንት ያገኛል ማለት ነው? እዚህ ላይ 23400 ብር የቀን ገቢ ሊያገኝ ይችላል። እስከዚህ ድረስ የመክፈል አቅም አለኝ ይላል ኢትዮጵያ። እዚህ በላይ ግን አልችልም። እዚህ በላይ አልችልም። ሶ 23400 ብር በቀን ያንሳል። አንድ ያልጠየቃችሁ ጥያቄ አለ። ምናልባት መጠየቅ ከልክል ነው ተብላችሁ እንደሆነ አላውቅም። ይህም እሱ ከልክላችሁ ካልሆነ በስተቀር 19 ምርቶችን ገዝተን ወደ ካምፓኒ የምትቀላቀል ስል የ19 ምርት ዋጋው ስንት ነው አላላችሁ እ አትሉኝም ነበር? ስንት ይመስላችኋል? አዲስ ሰዎች ሲንገሩ መረጃው የለኝ የምትሉ ሰዎች 19 ምርቶችን ገዝተን ብትገባ ሲባል አምስት ሳሙና በዚህ በካርቶን ውስጥ በዚህ ሙሉ አምስት ካርቶን ከክራቱ 6 ከስክራፑ 8 ማለት ነው። እነዚህ ስደምሯቸው 19 ናቸው። የ19ኙ ምርቶች ጠቅላላ ድምር ዋጋቸው ስንት ሚሆን ይመስላችኋል? አዲስ ሰዎች ሲያወራ እየጠረሱ ነው። ዞሮ ዞሮ በቃ ስንት ሚሆን? እሺ 10 ሺህ ብር ምንደከ ሳሙና ለቀበት አልበዛ በዝቶ አለ እንዴ? ሳሙና ለቀባት እኮ ይበዛል አይደል? ግልጽ ነው። በሰፈር በሚሸጠው ሳሙና ለቀባት ካሰብነው እውነት ነው፣ ይሄም ውድ ነው። ነገር ግን ይሄኛው ሳሙና ለቀባት በጣም ብራንዱ ትንሽ ለየት ስለሚል የሥራ ኦፖርቹኒቲም ከምርቱ ጀርባ ይወደ ስለመጣ አንድ ፓኬጅ ወይም 19 ምርት ጠቅላላ ድምር ዋጋቸው 12990 ብር 13000 ብር ማለት 10 ብር ነው የቀረው። ግልጽ ነው? 10 ብር ነው የሚቀረው። 13000 ብር 19 ሳሙናና ቅባቶችን እና ስክራፕ አድርገህ ገዝተህ በደረሰኝ ወደ ስራው ተቀላቀልሃል። አላማው ምንድነው? ገቢ ማግኘት ነው እንጂ ጥራት ያለው ሳሙና መግዛት አይደለም። ባሰብ ያለባል። እንዴ የምር ለመናገርኩ ጥራት ያለው ሳሙና ነው ወይስ ጥራት ያለው ምግብ ነው የሚያስፈልገው? እናስበው ካል። ግን ከጥራት ካለው ሳሙናና ቅባት ጀርባ ምን አለ? ህይወታችን የሚቀይር የስራ ዘርፍ ተገኝ እሱን ነው አይብራችሁስ ማስገባት ያለባችሁ። እሱን አድርጎ አንድ ሰው
አፕላይኖቹ አብሮት ካሉ ልጆች ጋር እየሰለጠነ ያደገ ቲሙን ቢውል ያደገ ሄዶ 23400 ብር በቀን ማግኘት ጀመረ ማለት በወር ስንት ማለት ነው? በየቀኑ አንድ ሰው 23400 ብር ያስመዘገበ ቢያል ስንት ብር ማለት ነው? 7000 ብር ሁለት ለመናገር ቤት መስራት ለሚፈልግ ሰው 700 ሺህ አያርሰው ደግሞ ቤት መስራት ሁላችንም ደግሞ እንዲኖረን እንፈልጋለን እንጂ እኮ ሽሮ አጠን አይደለም አሁን መናወራው ስለዚህ 23400 ሲባዛ በ30 ከሰራህ ሜካረት በየቀኑ 702 ሺህ ብር የወር ገቢ ሊኖር ይችላል ለዚህ አይደል 2% ብቻ ነው ዊዝ ወልድ እንተደረገው ማለት እዚህ የቀረው አመታዊ ግብር ነው እንደማንኛው አይ እንደዚህ ከሆነ ከዚህ በላይ ማግኔት እንችላለን ከዚህ በላይ ማግኔት እንፈልጋለን ማለት ብሎ የሚያስብ ሰው ደግሞ ምን ያርግ ይላል አካውንቱን ወደ 3 አካውንት አድርጎ ይግባ ወደ 3 አካውንት አሁን እዚህ ላይ ምን ይላል በ3 አካውንት በ19 ምርት ግዢ ከ702 ሺህ ብር ምድርስ ከሆነ ካምፓኒው እስከ 3 ጊዜ እንደገዛ ፈቅዷል 19 ምርቶችን ገዝቼ 3 ጣኑሮይ አንዴ በመሰራው 3 ጊዜ ተከፍለኝ እንዳል እድል ሰጥቷል ማለት ነው ለምን ድርጅቱ አላማው ምርት መሸጥ 57 ምርቶችን በ38970 ብር ከገዛህ 3 ጣ ሰጣሃል 3 ኤርሚያስ አርጎ ይከፍለኛል ማለት ግልጽ ነው አንድ ማክስ ሰራ 3 ይከፍለኝ ማለት ነው ስለምንለው አይደለ ስለዚህ አሁን የናርጌል ዲቲሜን ያሳደጉ በመጣ 23400 ሲባዛ በ3 በቀን ሚሆን 23400 ሲባዛ በ3 በቀን ስንት ብር ማለት ነው 70200 ብር በቀን ማለት ነው አባዛት ይችላልታችሁ በስልካችሁ እኔ አሁን በ20 ሚሊዮን ትቸ ነው ማውራችሁ ለምን በ20 ስናደርግ በጣም ያደገ ነው የሚያ 70200 ብር በቀን ሲባዛ በ30 ሴንቲሜትር 2.1 ሚሊዮን ብር ይመጣል እና በወር ይህን ማግኘት አይከብድም ብሩ ሲባዛ እንደውም አይ ነገር ያስብል አይ ላይከብድ ይችላል አውቀው እንጂ የሚያወሩ ላይከብድ ይችላል እ ስራው እዚህ ችግር የለውም ሰርቶ ማየት ግልጽ ነው ስለዚህ በዚህ አይነት መንገድ እኔ እንደናንተ ሰማውና ስራውን ስጀምር በአንድ ወር ከሁለት ሳምንት 52000 ብር ነው የከፈለኝና አመን ሆዚያ በኋላ ሁለት 1 ሚሊዮን እንደሚከፍል 2 ሚሊዮን እንደሚከፍል አይደለኛው ሆኔ ማለት የመጀመሪያው ለገና በ52 ነው የሚጀምረው ባይት ይችላልላችሁ ደረሰኝ ያለኝ ያሳያችኋል ሶ በዚህ መንገድ እንቀጥላለን ማለት ነው አሁን ማገናዘብ ያለባችሁ 3 አካውንት ስገባ ወደ 40000 ብር የተጠጋ ብር ነው የሚያስፈልገኝ 40000 ብር እዚህ ከምጥልማ ባርባሽ ምን ግዴም ተቋጣጣል ግን ሰላሃታ ወዲ ይለ ብሮ ቢያስብ አንድ ሰው ባርባሽ ምን አይነት ስራ ይጀምራል እ እስቲ ንገሩኝ ባርባሽ ምን የሚሰራ ስራ አለ በርግጥ ባርባሽ ምን ይሰራ ይችላል አና ሌላ ያው በርግጥ እኛ ድህነታችንን እንደቆላት ስለምናየው ዝቅ ያለ ስራ መስራት አልወድም እንጂ ባርባሽ ምን ሊስትሮ ይጀምራል በአርባ ሺህ ብር ለሴቶች የበላትና ይጀምራል በአርባ ሺህ ብር ለወንዶች በደረቴ ይጀምራል እ ይጀምራል መስነ ስራ ግን በቀን 23 ሺህ ብር ያተርፋል ወይ ነው ጥያቄ ታምሩ ምጻይ ዙሪያ ሱቅ በደረቴ ሰረጨ አይደለም በቀን በወር 23 ሺህ ብር ያተርፋል ነው ጥያቄው እዚህ ላይ ሞዴል ማርኬቲንግ የሆነ ያዘ ካፓሊ ጋር አብረ ተከተኝ አመለካከቴን እያሳደኩኝ በስልጠና አብሮ የሚሰሩ ሰዎች ጋር እየተጋገዝኩኝ ግን 23400 ብር በቀን በአንድ አካውንት ማግኘት ይችላልው 7200 ብር በቀን በሶስት አካውንት መስራት ይችላል ይሄ ግብይት በጣም የኖረ ነው ኒያ አራት አመት ሰርቼበታል ነውውጭ ድርጅት ጋር ሶ በዚህ መንገድ እንቀጥላለን ሌላውና አራተኛው ክፍያ ዩኒሌቨር ኮሚሽን ይባላል 11 ክፍያ ነው ብያቸዋለሁ ከ11 ክፍያዎች አራተኛው ዩኒሌቨር ኮሚሽን ይባላል ዩኒሌቨር ኮሚሽን ማለት እናንተ ስፖንሰር ሆናችሁ ያስገባችኋቸው ሰዎችና ከእናንተ እነሱ ስለ ያሉት ሰዎች እስከ 10ኛ ትውልድ ያለው ሰው ምርቱን ድጋሚ መግዛት ፈልጉ በሚገዛ ጊዜ ለእናንተ የሚከፈል 5% ክፍያ ዩኒሌቨር ኮሚሽን ይባላል ማለት እናንተ ብትኖሩም ባትኖሩም ብትሰሩም ባትሰሩም እነሱ ምርቱን ፐርቸስ ባደረጉ ቁጥር ይከፍላል ነው አምስተኛው ስቴር ስቴፕ ይባላል ያ ማለት ደረጃ ማለት ነው ደረጃ ነው ድርጅቱ በሶስት አካውንትም ጀምራችሁ በአንድ አካውንት
ስትገቡ ፕሮሞተርስ ወይም ደግሞ አስተዋዋቂዎች ትባላላችሁ። ካስተዋዋቂነት ወደ ማናጀርነት ማደግ አለ። ወደ ማናጀርነት ማናጀር ማለት እንደዚህ እንደምናውቀው ሰዓት ስራ አዛዥ መሆን ማለት አይደለም። እሺ የደረጃው ስም እንጂ አለቅነት አይደለም። እኛ ደግሞ አለቃ መሆን ስለምን እንደዛ እንዳታስቡት። እሺ አለቅነት ሳይሆን ደረጃ ነው። እዚህ ደረጃ ላይ ሲደርስ አንድ ሰው ሲያገኝ ከነበረው ገቢ በተጨማሪ ስንት ያገኛል? 5% ደግሞ ሊያቆይ ክፍያ ያገኛል ማለት ነው። እና ከማናጀር ወደ ሪጂናል ማደግ አለ። 5% ከማናጀርስ፣ ከ10% ከፕሮሞተርስ ኮሚሽን ከሪዋርደር እናገኛለን። ሪጂናል ዳይሬክተር ስትሆን እንደዛው ታ ናሽናል ዳይሬክተር ስትሆን ከሪጂናል 5 ከማናጀር 10 ከፕሮሞተርስ 15 እያደገ እስከ ኢትኬሪሊት አምባሳደር ድረስ የመጨረሻ ደረጃ የሚባለው ካምፓኒ ያስቀመጠው ደረጃ ነው ማለት ነው። አንድ ሰው የዛሬ አመትም የዛሬ 2 አመትም የዛሬ 5 አመትም እዚህ ሊደርስ ይችላል። እዚህ ከደረሰ ካምፓኒ ምንድነው? ከዛሬ ጀምሮ ሼር ሆልደር ነው። ምክንያቱም እዚህ ለመድረስ ባደረከው ጥረት 70-80000 ፓኬጆች ስለሸጡኝ በጣም አፍርቻለሁ። እዚህ በኋላ አብረን ነው የምሰራው። አሁን የአቶ ማቴዎስ ብቻ ነው እየቆየ ድርጅቱ ምን እየሆነ ይመጣል? ወደ አክሲዮን እየተቀየረ ይመጣል። ልብ ያለው ሰው ይደርሰው መጥቷል። ይደረሳል። ከባድ ነገር የለም። ስለሚደረስ ማለት ነውና እስካሁን ባለው መረጃ እኔ ባለው መረጃ እስካሁን ኦሪጅናል የደረሱ ሰዎች አሉ። እዚያ በላይ የደረሰ የለም። አንድ አመት ከ7 ወር ሆነታ ካምፓኒ ወዲህ ኢን ቢዝነስ ፕላትፎርም ከፈጠረ። አሁን እዚህ ላይ ደግሞ ፕሮሞሽናል ኮሚሽን የሚባል ደግሞ አለ፣ ሌላ ክፍያ። እሱ ማለት ደረጃችን እያደገ ሲመጣ የምናገኛት የሽልማት ብር ነች። አንድ ሰው ማናጀር ሲገባ ሰርተፍኬት እና 1000 ብር ሽልማት አለ። ኦሪጅናል ሲገባ 3000 ብር እና ሰርተፍኬት ይሰጣል። ናሽናል ሲገባ 5000 እና ሰርተፍኬት ይሰጣል። ኤክስኪዩቲቭ ሲገባ 10000 እና ሰርተፍኬት፣ የመጨረሻው ሊት አምባሳደር ሲደርስ 20000 እና ስንት ሰርተፍኬት ማለት ነው። እቺ ዋን ሶስት ሰርተፍኬት በየወሩ አትሰጥ፣ ኮሚሽኑ ነው በየወሩ የሚሰጠው። እና ያው ወኪሱ ስለሚወጣ ነው እንጂ ብሩ ብዙ አይደለም። ሰባተኛው ሮያልቲ ኮሚሽን ይባላል። ሮያልቲ ኮሚሽን ማለት እኔና ከኔ በታች ያሉት ደረጃችን እኩል ከሆነ ከእያንዳንዱ ሪኦርደር የሚከፍለኝ የነበረው 5% ይቀርና ስንት ፐርሰንት ይሆናል ማለት ነው? 2% ብቻ ይሆናል ማለት ነው። ስምንተኛው ግን በጣም ደስ የሚለው ጉዞ ወደ ውጭ ሀገር፣ ወደ ተለያዩ ውጭ ሀገራት በአመት 2 ጊዜ ቱር ያዘጋጃል ካምፓኒ። እኔ ከገባው እስካሁን 2 ሀገሮች ተጎብኝተዋል። ዱባይ እና ኬንያ ሞምባሳ ተጎብኝተዋል። ሁለቱንም መስፈርት ስላላሟላ በዱባዩ ጊዜ ገና ጀማሪ ነኝ። በኬንያው ጊዜ የተሰጠኝን አሳይመንት መጨረስ ባለመቻሌ አልጎበኙ። አሁን የሳውዝ አፍሪካ ጎብኝት ደግሞ እንደገና ፕሮግራም አውጥቶ እየሰራ እሱን አችብ ያደረገ በካምፓኒ ስፖንሰር አገር ጎብኝቶ ይመጣል። አገር መጎብኝት ምንም ላይሆን ይችላል። አገር ማወቅ ግን ጥሩ ነው። አገር ለማወቅ ብለህ የተሰጠን አሳይመንት ለመጨረስ በምትራራ ጦሮጫ ጠቀም ያለ እስከ 2020 እስከ 225 ሺህ ብር ኮሚሽን ታገኝና አካውንት ላይ አስቀምጠ በካምፓኒ ስፖንሰር ሆነ ትሄዳለ ማለት ነው። 9ኛው የአመት መጨረሻ የኮሚሽን ክፍያ ነው። ይህንን ደግሞ የሚያገኙት እነማን ናቸው? ኤክስኪዩቲቭ ዳይሬክተር እና ኢትኬር አምባሳደር የደረሱት ሰዎች። የአመት ጠቅላላ ሽያጩ 2% ብር ተጠራቅሞ ይቀመጥና እዚህ ደረጃ ለደረሱ ሰዎች የሚከፈል የክፍያ አይነት ነው ማለት ነው። ሌላኛውና 10ኛው የኢትኬር ማይክሮ ፋይናንስ አለ። በኢትኬር ማይክሮ ፋይናንስ በኩል የተለያዩ ጥቅሞችን ማግኘት የምንችልበት ደረጃ ክፍያ ነው ማለት ነው። በዚህ ማይክሮ ፋይናንስ ምናልባት መጀመሪያ ላይ አውርታችሁ ከሆነ የኢትኬር ማይክሮ ፋይናንስ 70/30 የብድር አገልግሎት የሚሰጥ ድርጅት ነው፣ አክሲዮን ነው። የኢትኬር ሆኖ ግን አሁን በአክሲዮን የምንጠቀምበት ኦርጋናይዜሽን ነው ማለት ነው። 11ኛው አሁን የቤትና የመኪና ሽልማቶች ኢትኬር አምባሳደር ድረስ ማንኛውም ሰው የቤትና የመኪና ሽልማቶች ያገኛል። አሁን የቤትና የመኪና ሽልማቱ አይደለም አይምሯችን ውስጥ መኖር ያለበት ዕለታዊ ሳንቲም ኑሯችን የምናሸንፍበት ገንዘብ ነው። ሊያሳስብ የሚገባው እንጂ አሁን ስገባ መኪና ለመሸለም አይደለም የገባሁት። ከ7000 ብር ደሞዝ የተሻለ ፍለጋ ነው የመጣው። ግልጽ ነው። ስመጣ ግን ወዲያው የ7000 ብር ደሞዝ ለቀቄ ነው የመጣው። መቼም እርግጠኛ ነኝ አሁን ስትገቡ ለቀቁት ብትባሉ አያሳምንማ። እንጂ ይህ ድርጅት ቢጠፋስ የሚሉ ሰዎች ስላሉ ነው። እና ይህንን ነው የሚመስለው። አንድ ሰው ወደዚህ ካምፓኒ መግባት ሲፈልግ በአንድ ፓኬጅ መግባት ከፈለገ አንድ ፓኬጅ ስንት ይላል? 12989 ከዛ ስለናባችሁ 12990 ለዚህ አንድ ወሰድክ ያለው ማለት ነው። አንድ ብቻምልባችኋል። ያው ችርቻማል አንዳንድ ወር ለማግኘት ማለት ነው። ሁለተኛ አካውንት መክፈትና በሁለት አካውንት መስራት ለሚፈልግ ሰው 25978 ብር ኢንቨስት ያደርጋል። ሁለት ፓኬጅ ፕሮዳክቶች ይወስዳል ወይም 38% ይወስዳል ማለት ነው። 38 በሶስት ፓኬጅ መስራት ለሚፈልግ 38000 ዘጠኝ ሺህ ሳፋሪ ኢንቨስት አድርጎ 3 ዕጣ ተሰጥቶት በ3ቱ ዕጣ
የማግኘት የማደግ የመለወጥ መብቱ ከሱ ጋር ነው። በሶስትም በሁለትም በአንድም የሚገባ ሰው በዚህ አካውንት ነው ብሯን አስገብቶ የሚመጣው እንጂ እዚህ ላይ ብር ቆጥሮ መጥቶ እዚህ ላይ መስጠት ችንን አካውንት ይዛችሁ ትሄዳላችሁ። ንግድ ባንክ ብሩን አስገብታችሁ ስሊፕ ማተም አስደርጋችሁ ትመጣላችሁ። መመዝገቢያ ኮድ ይሰጠናል። ስፖንሰር በተደረጋችሁ ተውስል ስትመዘገቡ ምርቱ ይሰጣል። በዚህ መንገድ ነው የምንገባው ማለት ነው። እና ካምፓኒ ከኔና ከእናንተ የሚፈልገው ምንድን ነው ካላችሁ የደንበኛ ስብስብ ክሬት እንድናደርግለት ነው። ሌላ ምንም ከኔና ከእናንተ አይፈልግም። ደንበኛ ፍጠሩልኝ ምርቱን የሚገዛኝ። እናንተ ፎርጅድ መስራት ስለማትችሉ የሚዲያ ብሩን ለእናንተ ልስጥ ነው እዚህ ላይ እንደምታዩት ይመስላል። ስለዚህ ይሄ ነው ያለው ነገር። ምናልባት ሳወራችሁ አንዳንድ ያልገባችሁ ነገሮች እንደሚኖሩ ግልጽ ነው። ምንም ጥያቄ የለውም። ግን እዚህ ላይ አሁን ጥያቄ ያለው እያሉ ይብጠይቅ ልናድር ይሆን ነው አዳርም ይሆን የአንዱን ስንመልስ የአንዱን ትንስል ምናምን ከሚሆን የጠሯችሁ ልጆች አሉ። ኑ አብረን እንስራ ብሎ የጠሯችሁ ሰዎች አሉ። እና ወንበር ወንበር ይዛችሁ ሰርኩላችሁ ለአምስት ደቂቃ ለአስር ደቂቃ ቅድም የኤርሚያስ ቢዝነስ ፓርቶ ሲያወራ እንዲህ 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 ያለው ነገር ግልጽ አይደለም ብላችሁ እንዲያብራሩ